እህተ ማርያም በሚስጥር ከእስር መፈታትና የዳኞቹ ተቃውሞ ራሷን የኢትዮጵያ ንግሥተ ነገሥት አድርጋ የሾመችው እህተ ማርያም በዋስ ከእስር እንደተፈታች የእህተ ማርያም ማኅበር አባላት ይፋ አድርገዋል። እህተ ማርያም በዋስ መፈታቷን አረጋግጫለሁ ያለው ደግሞ ኢሳት ቴሌቪዥን ነው። እህተ ማርያም በዋስ መለቀቋ ደግሞ በርካታ የሕግ ባለሙያዎችን እያነጋገረ ይገኛል። ለመሆኑ በሰው ሕይወት መጥፋት የተከሰሰና የተጠረጠረ በዋስ የመለቀቅ ዕድል ይኖረው ይሆን? የሕግ ባለሙያዎችስ ምን ተቃውሞ አቀረቡ? መሰናዷችን መልስ አለው። እህተ ማርያም በዋስ የመፈታቷ ሚስጥር በገንዘብ ፖሊሶችን ቀደም ብላ ደልላቸው ስለነበር ፖሊሶች መረጃ በመደበቅ በእህተ ማርያም በዋስ መለቀቅ ላይ እጃቸው ሳይኖርበት አይቀርም በማለት በፖሊስ ላይ ወቀሳና ትችት የሚያቀርቡ አካላት አልታጡም። የእህተ ማርያምን በዋስ መለቀቅ የሚቃወሙ የሕግ ባለሙያዎች ያቀረቡት ዋነኛ ክስ ደግሞ እህተ ማርያም የሰው ሕይወትን ከማጥፋት ጀምሮ በርካታ ወንጀሎችን ሰርታለች የሚል ነው። በቅድሚያ ለመሆኑ ምን ያህል ወንጀሎችን ሰርታለች የሚለውን እንመልከት። በመጀመሪያ ይህን የምናይበት ምክንያት ደግሞ የሕግ ባለሙያዎች በዋስ መለቀቁ አግባብ ነው ወይስ አይደለም የሚለውን ጉዳይ ለመዳኘት ስለሚያግዘን ነው። እህተ ማርያም ስንት ነፍስ እንዳጠፋች ያውቃሉ? የሰራቻቸው ከባባድ ወንጀሎችንስ? የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት የመብት ተሟጋች የሆነው ዘመድኩን በቀለ እንደጻፈው ኢትዮጵያዊነት ርካሽ የሆነበት ዘመን ሆነ እንጂ አሁን ይሄ ወንጀል በአንዲት እስራኤላዊት አሜሪካዊት ላይ ተፈጽሞ ቢሆን ፍትህ ምን እንደምትመስል፣ የዜግነት ክብር እንዴት እንደሆነ እናይ ነበር። ታዲያ ምን ያደርጋል? መንግሥት የሌለበት ዘመን ላይ ደረስን። ሲቆጭ! እኔ ግን ሃይማኖታዊም የዜግነት ግዴታዬንም እየተወጣው ነው። እንዴት ያለ እንቅልፍና ሰላም እረፍትም እንደሚሰማኝ አትጠይቁኝ። ያ ሰላም ነገ ለአንተም እህት፣ እናት፣ ሴት ልጅና ሚስት ተጎድታ ባይ እንዲሁ ነው እሬ የምልልህ። አባቴ ሙት፣ እውነቴን ነው። ይኸውልህ ዘመዴ፣ የብርሃን አሟሟት መነሻ ምክንያቱ እንዲህ ነው። ብርሃን ከአሜሪካ ወደ ሀገር ቤት እንድትገባ ከተደረገ በኋላ ለሞቷ መንስኤ የሆነው የስንዱ እህተ ሰይጣን የወጥ ቤት ኃላፊዋ ኤርትራዊት የተበላሸ ምግብ ነው። ኤርትራዊቷን ስንዱ ለምን ምግብ ቤት ኃላፊ አድርጋ እንደሾመቻት አይገባንም። ብዙ ሰው ብዙ ጊዜ በምግብ መመረዝ ይታመማል። ታማሚው ታዲያ ወደ ወንቅ እሸት መምህር ግርማና አንዳንዴም ወደ ጻድቃን ይላካል። ብቻ ምግብ ቤት ኃላፊዋ ጋር ችግር አለ። ይቺ የምግብ ቤት ኃላፊ ኤርትራዊት አሁን እንዲያውም ጭራሽ የስንዱ መንፈስ ተሞልቶባት ፈራጅ ወደ መሆን ደረጃ ተሸጋግራለች። ብርሃን ረሃቡ ሲጸናባት ኤርትራዊቷን የምግብ ቤት ኃላፊ ቁራሽ እንድትሰጣት ተማጸነቻት። አይቻልም፣ ወላዲታ አምላክ ተቆጥታሻለች፣ ቅጣትሽን ሳትጨርሺ ምግብ እንዳይሰጥሽ ብላኛለች ስንዱ በማለት ከለከለቻት። ከአሜሪካ መጥታ በገዛ እጇ የዛር መንፈስ እስረኛ ሆና ተቀጣች። ወደ አሜሪካ መመለስ አትችልም። እዚህ ደግሞ በረሃብ ተቃጠለች። አጥብቃ ኤርትራዊቷን ለመነቻት። ኤርትራዊቷም ደጅ ካስጠናቻት በኋላ የሚሸት ሩዝ አምጥታ ሰጠቻት። ብርሃን ከመራቧ የተነሳ ተስገብግባ በላችው። ብታየው እኮ ሩዙ ሽታው የሚከረፋ ነው። እንደ ማስቲካ የሚዝለገለግ ሩዝ ነው የሰጠቻት። ወዲያው ነው ደም ያስመለሳት። ታመመች ታመመች፣ አበቃ። ወዲያው የብርሃንን መታመም ስትሰማ ስንዱ መጣች። ምክንያቱም ብርሃን ለስንዱ የገቢ ምንጭ ናት። እነ ሄራን ታምራት ቤተሰቦቻቸውን የሚያስተዳድሩት በእንደ ብርሃን ያሉ የዲያስፖራዎች ቤተሰቦች ነው። በአሜሪካን ያለው የነ ስንዱ ማህበር ደግሞ እጅግ ጠንካራ የሚባል የገንዘብ ምንጭ ነው። የአረብ ሀገራቱና ከአውሮፓም የማህበሩ አባላት አስራታቸውን ይልካሉ። አስራቱ ደግሞ ከሚያገኙት ገቢ 50 በመቶውን ነው። እናም ይሄ የአሜሪካ ማህበር አኩርፎ ገቢ እንዳይቋረጥ ስትል ስንዱ ብርሃን ጋር ሄደች። ስንዱም ቅጣትሽ በቆሎ እንድትጾሚ ነው ወላዲት አምላክ የነገረችኝ፣ ሁላችሁም ነግሬያችኋለሁ፣ በቆሎ ብቻ አጹሙ ብላ ተናገረቻቸው። ብርሃን ይሄን ስትሰማ ለቀሰች። እኔ አልቻልኩም፣ በረሃብ ልሞት ነው፣ ጨጓራ በሽታ ጀመረኝ፣ እናም ቅጣት ካለብኝ ከቆሎ ወደ ተሻለ ምግብ ይቀየርልኝ በማለት ተንሰፍስፋ አለቀሰች። እህተ ሰይጣን ግን ቻዩ በማለት ቆሎውን አስቀምጣላት ዘወራለች። ትንሽ ቆይታም ስንዱ ብርሃንን በስሟ ጠርታ እንዲህ አለቻት፣ ወላዲታ አምላክ ቂም ይዛብሻለች፣ ተቆጫትም ብላኛለች። ስለዚህ ከዛሬ ጀምሮ ሁላችሁም የስምንተኛው ሺህ ንጉሥ በላቸውን ጨምሮ የፈለጋችሁበት ድረሱ ብላ እንደ መብረቅ ጮኸ አባረረቻቸው። እዚህ ጋር ግን እውነት ለመናገር ስንዱ እነ ብርሃንን ወደ ወንቅ እሸት ገብርኤል ሂዶ አላለቻቸውም። እንዲህ የሚል ቃል አልወጣትም። ሐሰት ምን ያደርጋል? ስንዱ ስታባረራቸው ንጉሷ በላቸውን ጨምሮ የተባረሩት በሙሉ ከዚህ በፊት የሚያውቁትና የሚመቻቸው ገዳም ወንቅ እሸት ስለሆነ
ወደዚያ ለመሄድ ይወስናሉ። ከውሳኔው በኋላ ግን ያው የብርሃን እህት ከአሜሪካ ብር ስለምትልክ ማህበሩን የትራንስፖርት ይጠይቃሉ። የተሰጣቸው መልስ ግን ጥፉ ከዚህ ብትፈልጉ በእግራችሁ ሂዱ እንጂ የምን የትራንስፖርት ነው ተብሎ ይባረራሉ። ልጆቹ መጀመሪያ ገንዘባቸውን ለማህበሩ አስረክበዋል። አብዛኞቹ የክፍለ ሀገር ልጆች ናቸው። እናም በማህበር ውስጥ ወዳሉ ወደሚግባቧቸው አባላት ጋር ይደውላሉ። ማህበርተኞቹ በአብዛኛው ስንዱን ፈርተው ምላሽ ቢነፍጓቸውም ወይዘሮ በኃይሏ የሚባሉ ማህበርተኛ ግን በሁኔታው አዝነው ስለነበር ለልጆቹ ትራንስፖርት ሰጥተው ወደ ወንቅሸት ይሄዳሉ። ብርሃን ወንቅሸት እንደደረሰች ነው ህመሟ የጸናባት። መነጫነጭ፣ መጨቃጨቅ፣ መለፍለፍ ጀመረች። አክብሮ የሚባለውን የገዳሙን ህግም አታከብርም። የገዳሙን አጥማቂ አባ ዮሐንስንም እንዴት አንተ ለራስህ ሰውን ታሰግዳለህ? ሰው ሲሰግድልህ ለምን አትቃወምም? ፎቶውን እንዴት ከቅዱሳን ስዕላት ጋር እኩል ትሸጣለህ? እያለች ትሰድበው ነበር። አባ ዮሐንስም በዚህ ቅር ሳይለው አይቀርም። ልጅቷ እየባሰባት መጣ። ጥፍሯን ስትቆርጥ አብራ የቆረጠችው የእግሯ ጣት ቆሰለ። ቁስሉ እየባሰ ሄዶ መላ ሰውነቷን በከለው። እግሯም ቆሳሰለ፣ አበጠ፣ ፈነዳ። ብርሃን የሐኪም ያለህ ብላ መጮህ ጀመረች። ማን ይስማት? የወንቅሸቱ አጥማቂ ሰድባኛለች ስለሚል የራሷ ጉዳይ ብሎ ትቷታል። በእግሯም ምክንያት ጸበልም መጠቀም አቆመች። ወደ አዲስ አበባ አስደውላ እነስንዱን ከሐኪም አገናኙኝ፣ መሞቴ ነው፣ ተንገበገብኩ ብላ ገንዘብ ያዦቹን እነ ሄራን ታምራትን፣ ጋሹ የሚባለውን ዋና ፈዳላ ቀፋይ ገንዘብ ያዥ ተማጸነች። እነ ሄራን በማኅበሩ ብር ዓለማቸውን ይቀጫሉ። የሐበሻ ልብስ ያለ ሥራ ያለ ገቢ ምንጭ ሽክ ብለው ይኖራሉ። ምስኪኗ ግን በቁስል ተመታ ትሰቃይ ነበር። የሚገርመው የብርሃን መንታ እህት ከአሜሪካ ለማኅበሩ ገንዘብ መላኩን አላቋረጠችም ነበር። ከመሞቷ በፊት ሽንት ቤት መቀመጥ አቃታት። እነ እህተ ሰይጣንም ዘጓት። ሁኔታውን የሰሙት የአሜሪካው የማኅበሩ ዋነኛ ሰው ሙሴው አቶ አመሃ ሸንቁጥ በነገሩ ተበሳጭተው እንዴት ለማኅበርተኛ መድረስ ያቅታቸዋል? የማኅበሩ አካሄድ ሊመረመር ይገባል፣ ነገሩ ደስ አይልም በማለት ለብርሃን እንደ ዊልቼር ያለ ሽንት ቤት ለመቀመጥ የሚመች ተሽከርካሪ ገዝተው ልከውላትም ነበር። ባህታ ዮሐንስ ቁስሏን እያየ ዝም አለ። እየፈነዳዳች እያየ ስቃዋን እያየ ዝም አለ። እንደሚሰማው ከሆነ እሱም ልጆች ወልዷል። አንደኛውን ሕፃንም ሴት ልጁ በፍርድ ቤት አስወስና የወራሽነት ውሳኔ በእጇ አድርጋለች። ከሴትም ነው የተወለዱት። ገና ለገና ብርሃን ተቃውማኛለች፣ ሰድባኛለች በማለት እየፈነዳዳች እያዩ በሐኪም ሊድን የሚችል ቁስል በዝምታ እስክትሞት ጠበቃት። ልጅቷ አእምሮ አንሳተች። እንቅልፍ ልትተኛ ስትል እህተ ማርያም መጣችብኝ፣ ልታንቀኝ ነው እያለች ትጮህ ጀመር። እየቆየች ስትመጣ ሁለቱም ጆሮዋ መስማት አቆመ። ተደፈኑም። ነፍሷ ልትወጣ ስትልም እንኳ እረው አምስት ሆነው መጡብኝ እያለች እየጮኸች ወንድሟ ፊት ተቃጥላ ሞተች። ሌላ ጉድ ልንገር። ዘመዴ ብርሃን መሞቷ ሲሰማ የአዲስ አበባው የስንዱ የማፊያው ቡድን ከአዲስ አበባ ቀውጢ ፈጠረ። ከአዲስ አበባም በአስቸኳይ የአውሮፕላን ትኬት በውድ ቆርጠው ባህር ዳር ገቡ። ከዚያም ወደ ገዳም መጡ። የብርሃን የክርስትና ስሟ እህተ ማርያም ነው የሚባለው። ስትጠራበትም የኖረችው በዚሁ ስሟ ነው። ይሄ ጋሹ የሚባለው የእህተ ማርያም የገንዘብ ሚኒስቴር ይመጣልና እመቤታችን የክርስትና ስሟ ይቀየር ብላለች በማለት በስሟ ሳትፈታ ጋሹ ባወጣላት አዲስ ስም እህተ ገብርኤል ተብላ ተፈታ ተቀበረች። አሁን አሜሪካ ያለው የገንዘብ ምንጩ አደርቋል። አውሮፓም ብዙ ሰው ከድቷታል። በተለይ አንተ ጦማሩን ካወጣኸው በኋላ ያደርጉ ይሰሩትን አሳጥቷቸዋል። አረብ ሀገር ያሉትም ደንግጠው ብር መላክ አቁመዋል። ከአሜሪካና ከአውሮፓ ቤት ንብረታቸውን ሽጠው ለመምጣት ወስኖ የነበሩ ሰዎችም ፍሬን ይዘው ቀጥ ነው ያሉት። የብርሃን እህትን ብታገኛት ደግሞ የበለጠ ጉድ ትሰማለ። አሁን ያልተቋረጠና ምንጩ የማይታወቅ ገንዘብ የሚያፈስላት እስራኤል ሀገር ያለ ሀብታም ኤርትራዊ ነው። ስለዚህ ኤርትራዊ ሙሉ መረጃ የሚሰጥህን ሰው ጠቁመሃለሁ። ኤርትራውያኑ ከእንግሊዝ ጀምሮ ከእህተ ሰይጣን ጋር አብረው ናቸው። የስንዱ የገንዘብ ምንጭ፣ የሚዲያ ኃላፊ፣ የምግብ ቤት ኃላፊዎችም ኤርትራውያን ናቸው። በተሰጣቸው መመሪያ መሰረት የኢትዮጵያ ባንዲራ በራሳቸው ላይ ያስራሉ። በነጠላና በቀሚሳቸው ጥለትም ላይ ይለጥፋሉ። ሲታዩ ፍጹም ኢትዮጵያውያን ይመስላሉ። ነገር ግን ሲበዛ ጨካኞች ናቸው። ጋሹ የሚባለው የስንዱ ደንገጡር ሄራን ታምራትን ለማግባት ቋምጦ የነበረ ቢሆንም ሄራን ግን አሁን ደረጃዋ ከፍ ስላለ ከውጭ ሀገር ለመጡ ሶስት ወንዶች ራሷን ለጨረታው አቅርባለች። እንግዲህ አሁን ይሄ መዓት መጥቶ ካላበላሸባት በቀር ሄራን በቅርቡ የዲያስፖራ ሚስት ትሆናለች ተብሎ ይጠበቃል።
ከመንግስት ሰዎች ከበፊቶቹም ካሁኖቹም ድጋፍ ያላትም ይመስለኛል። የወረዳው ፖሊሶች ደሞዝ ሁላ የምትከፍላቸው ይመስለኛል። ጎረቤት ተበጠበጥም ብሎ ቢያመለክት እንኳን አርፋቹ ተቀመጡ ነው የሚሏቸው። አሁን ግን ፍርክርኳ ወጥቷል። በቀጣይ ስለገደለቻቸው ሌሎች ልጆች ነግራለሁ። ባሏ ራሱ ከነ ህይወቱ ነው የተቀበረው። ነፍሱ አልወጣችም። ከነ መረጃው ነግራለሁ። ለምን እንዳስገደለችው ጭምር ነግራለሁ። መንግስት ለምስክርነት ከፈለገን ብዙ ሰዎች አለን። በርታ ዘመዴ። አመዷ ነው ቡና ያለው። አንተ የተነሳህባት ቀን ነው እንዳለ ማህበርተኛው አዚሙ የተገፈፈለት። ጀመራት በቃ ሳይቀብራት አይመለስም ነው የተባለው። አሁን ህልም የለ ራእይ የለ ጭጭ ምጭጭ ነው። የሚያሳዝኑኝ ልጆቿ ናቸው። ልጆቿ በዜግነት እንግሊዛውያን ናቸው። ብቻ በቀጣይ የእያንዳንዱን ተልእኮ ነግርሃለሁ። ሰላም ሁን ተባብለን ተለያየን። የነጋሹ የዋትሳፕ መረጃ ደርሶኛል። እዚሁ አጠገቤ በጀርመን የኮሎኝ ሚካኤልና የዲዝዶልፍ ቤተ ክርስቲያን አገልጋይ የሆነው ወንድሜ ቀሲስ ካሳሁን ወይም ወልደ ገብርኤልም የስንዱ ማኅበር አባልና አስተማሪ መሆኑን ሰምቼ ሰማይ ምድሩ ተደባልቆብኛል። ሶፋኒት ነይ ጉድሽን ስሚልኝማ። መረጃዎቹ ሲያስጠሉ ለጉድ ነው። በአዲስ አበባ በሚሊየን ብር የተዘረፉ ሰዎች ጠበቃ ቁመው የፍርድ ቤቶችን ሥራ መጀመር በመጠባበቅ ላይ ናቸው። ከእኔም ጋር ተገናኝተዋል። የወረዳው ፖሊስ የሕግ ባለሙያዎች ወደ ስንዱ ቤት መግባት ቢከለክልም የሕግ ባለሙያዎቹ ፖሊስ ኮሚሽነሩ ጋር በመደወል የወረዳው ፖሊስ ተገዶ እንዲገቡና አነጋግረዋት እንዲወጡ ተደርጓል በማለት ዘመድኩን ጽሑፉን ይቋጫል። እህተ ማርያም የሠራችው ወንጀል ግፍ ከላይ የሰማችሁትን ይመስላል። የሴትዮዋ ወንጀል ሰውን ከማሰቃየት እስከ መግደል ድረስ ይዘልቃል። በእህተ ማርያም ቤት ውስጥ የሕፃናት አጽም እንደተገኘ በባሏ ግድያ እንደምትጠረጠር ፖሊስ ራሱ ያውቃል። ነገር ግን አረሳስተው እህተ ማርያምን በዋስ ሊፈቷት ችለዋል ይላሉ የእህተ ማርያምን መፈታት የሚቃወሙ ግለሰቦች። ይህን የሰሙ የሕግ ባለሙያዎችና ጠበቆች ደግሞ እህተ ማርያም በነፍስ ግድያ ወንጀል ብቻ በዋስ እንድትለቀቅ ሕግ አይፈቅድላትም ይላሉ። የእህተ ማርያምን በዋስ መለቀቅ የሚቃወሙ የሕግ ባለሙያዎች ሐሳባቸውን ሲገልጹም አንድ በነፍስ ግድያ የተጠረጠረ ግለሰብ የ15 ዓመት እስራት በትንሹ ሊጠብቀው ስለሚችል በዋስ መለቀቅ አይችልም፣ ሕጉ አይፈቅድለትም የሚል ነው። ነፍሰ ገዳይ እየተባለች የምትወቀሰው እህተ ማርያም በዋስ መለቀቋም አንድ ምስጢራዊ ሰንሰለታማ አካል ሳያስለቅቃት አይቀርም እየተባለ ነው። በዚህ ምስጢራዊ ሰንሰለታማ ማህበር ውስጥ ፖሊስ ይኖርበት ይሆን? ለማንኛውም እህተ ማርያም በዋስ ተለቃ እንደ ድሮ በቤቷ በሰላም እየኖረች ትገኛለች። የኢትዮጵያ ሕግ ግን በአንዳንድ ግለሰቦች ይቀየራል ማለት ነው። አጃይብ ነው።